አሰላሙ አለይኩም ወራህመቱላሂ ወበረካትሁ ሰላም ጤና ይስጥልኝ ውድና የተከብራችሁ የቻናሌ አድማጭ ተመልካቾች በሙሉ በዛሬ ለት እንግዲህ ውድና ድንቅ የሆነውን ፕሮግራም ይጅላችሁ ቀርብ ያለው ብዙዎቻችሁ እንዳቀርብላችሁ በተደጋጋሚ ጠይቃችሁ ነበር ይህው ዛሬ ቀኑ ደርሶ ለመቅረብ በቅቷል ማለት ነው ዛሬ ዘመናዊ የቡልኬት ቤት በ ቆርቆሮ ሲሰራ ምን ያክል ሳንቲም ያስፈልገናል የሚለውን ሙሉ ዝርዝር መረጃ ይዥላችሁ ቀርቢ ፕሮግራም ላይ ሁለት አይነት ፕሮግራሞችን እንደምትከታተሉ እንዳትዘነጉት አንድም የዋጋ ዝርዝሮችን ማለትም የቡልኬት የስሚንቶና የተለያዩ የቢስማር ዋጋዎችንም ትከታተላላችሁና በጥሞ ፕሮግራሚ መጨረሻ አብራችሁን ቀኙ ፕሮግራሙን ስትከታተሉ ላይክ ላይክ ማድረጋቸውን እንዳትረሱ ለቻናሉ አዲስ የሆናችሁ ሰብስክራይብ እያደረጋቸው እንድትቀላቀሉ ስልጋብዛለሁ ወደ ፕሮግራሙ ላስታውሳቸው የምፈልገው ነገር ቢኖር ማስታወሻ ደብተራችሁን አጠገባችሁ ጋር ማስቀመጣችሁንና እንደዚሁም እስክርቢቷችሁን በሱ ላይ ማሳረፋችሁን እንዳትረሱላለሁ ምክንያቱም ይህንም ፕሮግራም በምትከታተሉ ሰዓት ማስታወሻ ላይ የጻፋችሁትን ነገር ደግማችሁ ደጋግማችሁ ራሳችሁ ስሌት ልታሰሉ ትችላላችሁ አሁን ወደ ፕሮግራሙ የመጀመሪያ ፕሮግራማችን የሚሆነው እንግዲህ የቡልኬት ብዛትና እንደዚሁም ዋጋ ነው የሚሆነው ለስልሳ ቆርቆሮ ቤት ለመስራት የቡልኬት ቤት ማለት ነው የሚያስፈልገን ቡልኬት ከ24 እስከ 26 ነው ረዲ ሂሳብን እየሰራሁት በ2600 ነው 2600 ሲባዛ በ26 ብር ነው ይህንም ፕሮግራም ሳቀርብላችሁ እንግዲህ በአንድ ቪዲዮ ላይ ሁለት ፕሮግራሞችን ነው የምትከታተሉት ማለትም የስሚንት ዋጋ አለ የብረት ዋጋ አለ የተለያዩ የዋጋ ዝርዝሮችንም አብራችሁ ነው የምትከታተሉት ማለት ነው በአሁን ሰዓት ላይ በኬሚሴ ከተማ ቡልኬት እየተሸጠ የሚገኘው በ24 ብር ነው ነገር ግን የባጃጅና የወዛደር ሲደመርበት ደግሞ 26 ብር ነው የሚመጣው ስለዚህ 26 ብር ሲባዛ 2600 67600 ብር ነው የሚመጣው እንደዚሁም ቀጣዩ የሚሆነው አሸዋ ነው አሸዋ አምስት ቢያጆ በሲኖትራክ በሲኖትራክ በሲኖ ቢያጆ ያስፈልገናል በአሁን ሰዓት ላይ ደግሞ ሲኖትራክ ትራክ እየተሸጠ የሚገኘው 8500 ብር ነው 8500 ሲባዛ በአምስት ቢያጆ 42500 ብር ነው የሚመጣው መደመራችሁን እንዳትረሱ ማለትም ማስታወሻ ላይ መጻፋችሁን በመቀጠል የምንመለከተው ደግሞ የፌሮ ብረትን ነው እንግዲህ የፌሮ ብረት ሶስት አይነት ብረቶች ያስፈልጉናል ከነሱም መካከል ያው አጠቃላይ ድምራቸው ዘጠና የፌሮ ብረቶች ያስፈልጉናል ከዘጠናው የፌሮ ብረቶች ውስጥ ሀያው ባለ 1ሁለት ነው ሃምሳው ደግሞ ባለ ስምንት ነው እንደገና ሀያው ደግሞ ባለ አስር ነው እንግዲህ እነዚህን ዋጋቸውን እንመለከታለን እንግዲህ ባለ አስራ ሁለቱ ስምት ብር ነው እያንዳንዱ ብረት እየተሸጠ የሚገኘው በሀገራችን ላይ ማለት ነው ሀያ ሲባዛ በ8 16 ብር ነው የሚመጣው ባለ ስምንቷ አለች እንግዲህ ባለ ስምንቷ 50 ነው የሚያስፈልገን እያንዳንዷ ብረት በ ሰባ ብር ነው እየተሸጠች የምትገኘው በአሁን ሰዓት ላይ እሺ 50 ሲባዛ በ ሰባ ነው 18500 ብር ነው የሚመጣው መደመራችሁን እንዳትረሱ እንዲሁም ባላስሩ ነው ባላስሩ 20 አለ 20 ሲባዛ በ580 ነው ነው በኬሚሲ ከተማ እየተሸጠ የሚገኘው እሱም በ20 ሲባዛ 11600 ብር ነው የሚደርስብን እንግዲህ ሚስማር ነው የቀጠዩ መረጃችን ሚስማር 13 ካርቶን ያስፈልገናል በጥቅሉ ማለት ነው እንግዲህ የቆርቆሮ ቢስማርም የእንጨት ቢስማርም ተደምሮ ማለት ነው ቢስማር አጠቃላይ በእያንዳንዱን ካርቶን በ510 ብር ነው ያስኩት ኦረ የእንጨት በአሁኑ ሰዓት ላይ 490 ነው የቆርቆሮ ከሆነ ግን 520 ብር ነው ስለዚህ አካፍየ አለውኝ እኔ በ510 ብር ጠቅለላ አድርጌ ለመያዝ ሞክር ያለውኝ አጠቃላይ የሚመጣው 6120 ብር ነው የሚመጣው እንዲሁም ደግሞ ቆርቆሮ ነው እንግዲህ ስልሳ ቆርቆሮ ቤትን ለማሰራት ያው ስልሳ ቆርቆሮ ያስፈልገናል እያንዳንዱ ቆርቆሮ ሶስት መቶ ስልሳ ብር ነው በኬሚሲ ከተማ እየተሸጠ የሚገኘው አንደኛው ቆርቆሮ ማለት ነው እሱም ስናባዛው በስልሳ ሀያ አንድ ሺ ስድስት መቶ ብር እንደሚመጣ እንግዲህ መረጃዎች ያመላክታሉ ማለት ነው ወደ ቀጣዩ መረጃችን ስንገባ ስሚንቶ ነው ስሚንቶ ሰማንያ ኩንታል ያስፈልገናል እንግዲህ 60 ቆርቆሮ የቡልኬት ቤትን ለማስገንባት 180 ቡልኬት ብዛቶች ወይንም ኩንታሎች ያስፈልጉናል እነሱም እንግዲህ በአሁን ሰዓት ላይ እየተሸጠ የሚገኘው በ6 50 ሙገር የተባለው ሲሚንቶ እና እንደዚሁም ደግሞ ዳንጎቴ ወይም ደርባ ተብለው የሚሸጡት የሚታሰቡት ደግሞ በ730 ብር እየተሸጡ ይገኛሉ ምርጫው የእናንተ ነው በሙገር ሲሰራ 126 ብር ነው የሚመጣው በዳንጎቴ ወይም በደርባ ሲሰራ ደግሞ 131400 ብር ነው የሚመጣው ኦሬዲ እኔ የሚይዘው በ131400 ነው የሚይዘው ምክንያቱም እናንተ ይሄንኛውን በሙገር መያዝ ትችላላችሁ እኔ ግን የያስኩት በዳንጎቴው ነው እንግዲህ ወደ እንጨት ስንገባ ደግሞ እንጨት የሚያስፈልገን የቡልኬት ቤት ለማሰራት ኮለኖችን ለማቆም እንደዚሁም ደግሞ ቆርቆሮ ለመምታት ያው ጣራዎቹ ሙሉ በሙሉ ኮርኒሶቹ ከእንጨት ነው መሰረታቸው የሚሰራው እንዲሁም ደግሞ ለአንዳንድ መረማመጃ ምናምን እየተባለ በጣም ብዙ እንጨቶች ያስፈልጋሉ እነሱን ጠቅለላ አድርጌ ለመያዝ ሞክር ያለው አጠቃላይ ድምር 19 ሺህ ይዘዋለውኝ እንግዲህ የእንጨቱን ዋጋ እንዲሁም ደግሞ መብራት ዝርጋታዎች ነው እንግዲህ መብራት ገመዶች ሙሉ በሙሉ አዲስ ቤት ሲሰራ ያው ሙሉ ዝርጋታውን በአንድ ጊዜ ነው የሚዘረገው እንግዲህ ለነዛም ለመብራት ወጪዎች 180 ይጀዋለ አጠቃላይ ከነ ባለሙያው ከነ ምናም ከነ ሙሉ ማቴሪያሉ ማለት ነው እንዲሁም ደግሞ ኤሚቴሽን በሮች ነው እንግዲህ ኤሚቴሽን በሮች የቤት በርና መስኮቶች አሉ እንደዚሁም ደግሞ የግቢ በር አለ አጠቃላይ ሺህ ብር ያስፈልገናል ቀለል ባለመልኩ የግቢ በሩ ከተሰራ ማለት ነው ያው ከጋንን ነው በጣም ብዙ ብር ይጠይቀናል አንዱ በር ብቻውን 50 እስከ55 የግቢ በር ሊጠይቀን ስለሚችል ያው ቀለል ባለመልኩ አሰርተን ከነ መስኮትና ከነ ውስጥ የቤት በሮች አጠቃላይ ሺህ ብር ይበቃናል በሚለው ይዘነዋል እንደዚሁም ደግሞ ሴፍቲ ታንከር ነው እንግዲህ ሴፍቲ ታንከር ነው የምንመለከተው ሴፍቲ ታንከር አጠቃላይ ወጪ ሺህ ብር እያስፈልገናል እንደዚሁም ደግሞ ጅብሰም ነው የጅብሰም ስራ ሙሉ በሙሉ ማቴሪያሉን አድርገን እንዲሁም ደግሞ ከነ ባለሙያው ጨምረን 65 ብር ያስፈልገናል በነገራችን ላይ ከሰሞኑ ይጀላችሁ የምቀርበው የጅብሰም ባለሙያ አለ ሙሉ በሙሉ እንግዲህ ኔም ብታናግሩኝ ሙሉ በሙሉ በኮንትራት የሚሰራ ሰው ጋር ላገናኛችሁ እችላለሁ ይህንን ስራ በሰፊው ለመስራት ሰሞኑን ዝግጅቴን እያጠናቀቅኩ ነው እንሻአላ እንግዲህ የጅብሰም ስራ ማሰራት የምትፈልጉ ካላችሁ በውስጥ መስመር በቴሌግራም ቻናል የገባችሁ ልታናግሩኝ ትችላላችሁ ማለት ነው ወደ ቀጣዩ ስንገባ እንግዲህ አጥር ያስፈልገናል አጥር ያው ቀለል ባለ መልኩ አጠር ያለችና ማለትም በአንድ በኩል ብቻ ለማሳጠር ቡልኬት ደርድሮ ሙሉ በሙሉ ተለስኖ ምናምን ከ55000 እስከ 60 ብር ይፈጅብናል ኦሬዲ እኔ ግን በ60 ብር ይጀዋለሁኝ የባለሙያ ደግሞ የባለሙያ እንግዲህ ከ80 ብር ጀምሮ እስከ 110 ሺህ ብር ድረስ ሊያስወጣን ይችላል 60 ቆርቆሮ ቤት እኔ ያው ድምር ላይ በ110 ሺህ ብር ድምሬ ይጆዋለሁ ማለት ነው እንግዲህ በጥቅሉ ስንመለከተው ከሞላ ጎደል ብዙ ወጪን ጽፈናቸዋል ከፈፍ የሚባል ነገር አለ ለከፈፍ ወጪ ደግሞ እስከ 7 ሺህ ብር እናወጣለን ከፈፍ እንግዲህ ያው ቆርቆሮ ከተመታ በኋላ ዳርዳር ላይ እንደውበትም እንዲሁም ደግሞ የቆርቆሮን በንፋስ ጥቃት እንዳይደርስበት በቀላሉ የሚከላከልልን ነገር ነው እሱን ሰባት ሽብር ይዘነዋል አጠቃላይ እንግዲህ አንዳንድ ወጪዎች አሉ ማለትም ደግሞ ይህ ስሚንቶ ሰማንያ ኩንታል አለ ያንን ስሚንቶ የሚያመላለስልን ባጃጅ ወይንም ደግሞ መኪና ለ የእሱ ወጪ ይጠበቅብናል የእሱንም ወጪ እንደዚሁም አንዳንድ ወጪዎች የሞባይል ካርድ ምናም የሚባል ነገር አለ እንግዲህ አሰሪዎች ብዙ ጊዜ ሲያሰሩልን የሚያወጧቸው ብዙ የባጃጅ ምናምን የተለያየ ወጪዎች አሉ እነሱን ምናምን አድርገን ሰፋ ባለመልኩ 30 ሺብር ይዋለሁኝ እንግዲህ እሱንም ደምረን በጥቅሉ የምንመለከተው ይሆናል አጠቃላይ ስልሳ ቆርቆሮ ቤት በዘመናዊ መልኩ ተደርጎ ለመሰራት ወይም ለማሰራት የሚፈጅብን ብር 739320 ብር ነው የሚጨርስብን እንግዲህ የቡርኬት ቤት ማለት በዚህ በተወደደና ኑሮ በናረበት ሰዓት ይህንን ብር ያስፈልገናል 739 ነው ብያችኋለሁኝ እንግዲህ ጨመርመር አድርጎ እስከ 450 ማለትም ደግሞ 745 ድረስ ብንይዘው እንኳን ይህ ቤት ማለት ነው በ745 ሽብር ጥንቅቅ ብሎ የሚያምር ቤት ይሆንልናል እንግዲህ ለዛሬ የነበረን ቆይታ ይህ ነበር በሰላም ቆዩልኝ ሰላሙ አሌኩም ረመቱ ላ